ማሳያችሁ ስለ ሊስት ቪው ነው። ሊስት ቪውን እንዴት አድርገን እንደምንጠቀምበትና እንዴት አድርገን ኮዶቹን አፕላይ እንደምናደርግ እናያለን ማለት ነው። ሶ የመጀመሪያ ስራችን የሚሆነው ሊስት ቪውን ኤግዜኤምኤላችን ላይ ማስገባት ነው። ምክንያቱም ጃቫ ኮዳችን ላይ ከመስራታችን በፊት መጀመሪያ ኤግዜኤምኤል ኮድ ላይ ዩአይውን ወይም ዩዘር ኢንተርፌሱን ወደዚህኛው አፕላይ ማድረግ አለብን ማለት ነው። ሶ የምናገኘው ሌጋሲ የሚለው ላይ ሊስት ቪውን እናገኛለን። ሶ ድራግ ኤንድ ድሮፕ አድርገን ማስገባት እንችላለን። ስለዚህ በዚህ መልኩ ይገባልናል። ባይ ዲፎልት የሚያስገባው አይዲ የለውም። ስለዚህ አይዲ እናስገባለታለን። ለምሳሌ አይዲው ሊስት ብለን መስጠት እንችላለን። ስለዚህ ለዚህ ለሊስት ቪው አይዲ መስጠት እንችላለን ማለት ነው። ስለዚህ ሊስት ቪው ማለት ምን ማለት ነው? የተለያዩ የሆኑ ሊስት ኦፍ ቲንግ ሊኖሩ ይችላሉ። ቴክስቶች ሊሆኑ ኢሜጆች፣ የተለያዩ ነገሮች ሊኖሩ ይችላሉ። የነዛን ሊስት በአንድ ላይ ማሰባሰብ በተኖች፣ ለምሳሌ በተለያዩ በተኖች ለየብቻ ነበር የምንፈጥራቸው። ሊስት ቪው ከሆነ ግን እነዛን በተኖች የምንሰራበትን በቀላሉ ሊስት አዘጋጅተን በአንድ ማኔጀብል በሆነ ወይ አክሰስ የምናደርግበት ማለት ነው። ይሄ ሊስት ክሊኬብል ሊስት ሊሆን ይችላል፣ ኦር ቪው ሊስት ሊሆን ይችላል። የምንፈልገውን አይነት ቪው መስራት እንችላለን ማለት ነው። ለምሳሌ 10 በተን የምንሰራበትን በአንድ ሊስት ቪው እነዛን በተኖች 10 በተኖች በሊስት ቪው አዘጋጅተን ክሊኬብል መሆን እንዲያደርጉ ማድረግ እንችላለን፣ ቪው እንዲሆኑ ማድረግ እንችላለን ማለት ነው። ሶ እነሱን እንዴት እንደምንሰራ ነው የምናየው ማለት ነው በዚህኛው። ሶ እዚህ ጋር ጃቫ ኮዳችን ላይ እንምጣና መጀመሪያ ቫሪያብሉን የሊስት ቫሪያብሉን ዲክሌር እናርግ። ስለዚህ ሊስት ቪው ሊስት ብቻ ማለት እንችላለን፣ ወይም ሊስት ቪው ማለት እንችላለን። ቅድም ከሰጠ ነው ስም ጋር መመሳሰል የለበትም። ሶ ሊስት ከዛኛው ከሌሎቹ እንትኖች የሚለየው ነገር የለም። ፋይንድ ቪው ባይ አይዲ የሚል አለ። ዜን አር ዶት አይዲ ዶት የሰጠነው ስም ሊስት ቪው ነው። መጨረሻ ላይ ኮቴሽን እናደርጋለን ማለት ነው። ስለዚህ በዚህ መልኩ ኢኒሻላይዝድ እናደርጋለን። ኢኒሻላይዝድ ካደረግን በኋላ ምን ያስፈልጓል? ልክ እንደ ስፒነር ባለፈው እንደሰራ ነው ዳታ ቪው ያስፈልገዋል፣ ወይም ዳታዎቹን ሊስቶች መኖር አለበት። ስለዚህ እነዚህ ሊስቶች ከኤግዜኤምኤል ኦር ከሊስት ኦፍ ዳታ ማግኘት እንችላለን፣ ኦር እዚሁ ጃቫ ኮድ ላይም ባለፈው በሰራንበት ወይም ማከናወን እንችላለን። ስለዚህ ልዩነት የለውም። ሊስት ኦፍ አሬ ማዘጋጀት አለብን፣ ወይም አሬ ሊስት የምንለው ማዘጋጀት አለብን። በዚሁም በራሱም መጠቀም እንችላለን፣ ኦር ሌላ ማዘጋጀት እንችላለን። ሶ ምንድነው የሚያስፈልገን? ኢኒሻላይዝድ ማድረግ አለብን አሬ ሊስት የሚለውን ወይም ዳታ ኢኒሻላይዝድ ወይም ክሬት ካረግን በኋላ እዚህ ጋር መተን ኢኒሻላይዝድ እናደርገዋለን። ኢኒሻላይዝድ ካረግነው በኋላ ለእያንዳንዱ ቫልዩ እንሰጣቸዋለን። ቫልዩዎቹም ማተር አያደርግም፣ 4 5 6 ማድረግ እንችላለን። ሶ ለምሳሌ ቁጥሩ እንዲበዛ ትንሽ ላብዛው፣ ማለት ነጠላ እንዳይሆን ሲ እዚህ ጋር ደግሞ ዲ። ስለዚህ እነዚህ ሊስቶች አዘጋጅቻለሁ። የስፔነርን የሰራውበት ሊስት ነው። ስለዚህ ብዙም ልዩነት አይፈጥርም። ሶ ቀለል ያለች ኮድ አዳፕተር ክሬት ማድረግ አለባችሁ። ስለዚህ አዳፕተራችሁን በዚህ መንገድ ሴት ማድረግ ትችላላችሁ። ከዚህኛው አዳፕተር ብዙም የሚለየው ነገር የለም። ትንሽ የሚያለያያቸው ነገር ቢኖርም ማለት ነው። ስለዚህ እዚህ ጋር ምንድነው አዳፕተራችን ነው የምናዘጋጀው። ስለዚህ ይህ አዳፕተር ከአንድሮይድ ሪሶርስ ወይም ከራሱ ሪሶርስ ነው ሪሶርሶችን ወይም እነዚህ ሊስቶች የሊስት ስታይሉን የሚያዘጋጀው። በራሳችሁ የኛውን ሴት ማድረግ ትችላላችሁ። እሱንም እንዴት እንደምንሰራ እናያለን ማለት ነው። ዜን መጨረሻ ላይ ምን አለን? ዳታ አለን ማለት ነው። ዳታ የምንለው እዚህ ጋር ያሉትን ዳታዎች ሊስቱን ወደ አዳፕተሩ ሴት የሚያደርግበት ነው ማለት ነው። ዜን መጨረሻ ላይ ምን ማድረግ አለብን? ይህንን አዳፕተሩን ከሰራን በኋላ ወደ ሊስት ቪው ምን ማድረግ አለብን? ሴት ማድረግ አለብን። ስለዚህ ሊስት እናደርግና ዶት ሴት አዳፕተር ሴት አዳፕተር እናደርጋለን። የአዳፕተራችን ስም አዳፕተር የሚል ስም ነው ያለው። ስለዚህ ይሄኛውን ስም ነው እዚህ ጋር አፕላይ የምናደርገው ማለት ነው። ስለዚህ እዚህ ጋር የተሰራውን ስራ በሙሉ ወደ ሊስት ቪው አዳፕተር ይከተዋል። ከዛ ከአዳፕተሩ ወደ ሊስት ቪው ይገባል ማለት ነው። ስለዚህ በዚህ መልኩ ምን እናደርጋለን ማለት ነው? ሊስት ቪዎችን ሴት እናደርጋለን። ስለዚህ አውትፑቱ ምን አይነት ይመስላል፣ ምን ይመስላል የሚሉትን
ኢሙሌተራችን ላይ እናያለን ማለት ነው። እዚህ ጋር እንደምታዩት ABCD እያለ የሚሄድ ሊስት አዘጋጅተናል ማለት ነው። ስለዚህ በቀላሉ እዚህ ጋር እንደምታዩት በክሊከብል ነው፣ በቀላሉ መነካት የሚችል ነው። ሲነካ ምንም አይነት ቫሉ አይኖረውም፣ ምክንያቱም ሊስነር አላዘጋጀንለትም። ሊስነር እና የራሱን የቻለ ስታይል ለማዘጋጀት እንሞክራለን ማለት ነው። ሶ እዚህ ጋር ስንመጣ የራሳችንን የሆነውን ሌአውት እንዴት እናዘጋጃለን የሚለውን እዚህ ጋር ለማየት እንሞክራለን። እዚህ ጋር አሁን ሲጠቀም የነበረው አይታችሁት ከሆነ ከአንድሮይድ ነው የሚወስደው። ከአንድሮይድ ማለት ከራሱ ከሲስተሙ የራሱን የቻለ ስፔነር አይተሞችን ወስዶ የራሱ ይሰራል። ግን የራሳችን መስራት ስንፈልግስ የሚለውን አሁን እናያለን። ስለዚህ እዚህ ጋር አንድሮይድ የሚለውን እንተው እና የራሳችንን ከሪሶርስ እንዲጀምር እናደርጋለን። ስለዚህ ሲምፕል ስፔነር አይተም የሚባል የለንም አር ሌአውት ውስጥ ማለት ነው። ስለዚህ እሱን በራሳችን ዲክለር እናደርጋለን። እዚህ ጋር ራይት ክሊክ እናደርግና ኒው ሌአውት ሪሶርስ ፋይል እንላለን። ለምሳሌ ሊስት ደብል ሊስትስ ብለው፣ ምክንያቱም ከሌላው እንዲለይ ምናልባት ከሊስት ጋር እንዳይመሳሰል ሊስት የሚል እዚህ ጋር አዘጋጅቻለሁ። ወደ ስፕሊት ላድርገውና ሪላቲቭ ሌአውት አሚን ሊስት ሌአውት ስለሚመቸኝ ኦፕስ ሊኒየር ሌአውት እጠቀማለሁ። እዚህ ጋር ኦሪንቴሽን ሆሪዞንታል እጠቀማለሁ። ዴን መጀመሪያ ምን እንዲያደርግ ኢሜጅን ዋርፕ ኮንቴንት ዋርፕ ኮንቴንት ከሚሆን ግን ጀስት በራሴ ሳይዝ ልስጠው፣ ምክንያቱም ከኢሜጁ ሳይዝ ጋር እንዳይጋጭብኝ የራሴን ሳይዝ እጠቀማለሁ። ለነዚህ አይዲ መስጠትም ሊጠበቅብኝም ላይጠበቅብኝም ይችላል። ሶ ምን ላርግ ኢሜጅ ወይም ኤስአርሲን በመጠቀም ሪሶርስ ላስገባ። ስለዚህ ሪሶርሴን አስገብቻለሁ። ዴን ቴክስቱ የሚታይበትን ቴክስት ቪው ዊድዙ ማች ፓረንት ማድረግ እችላለሁ። ዋርፕ ኮንቴንት ለዚህ አይዲ ልስጠው ቴክስት ቪው ልበለው። ሶ እዚህኛው ቴክስት ላይ እነዛ ሊስቶች እንዲመጡ ለማድረግ ሞክራለሁ ማለት ነው። ስለዚህ የዚህ የቴክስትን ፕሮፐርቲ ላስተካክለው። ለምሳሌ ቴክስት ቦልድ ይሁን። እሺ ቴክስት ሳይዜን ደግሞ ለምሳሌ 30 ኦር ከዛ በላይ ላርገው። ዲፎልት ስሙ እንዲታየኝ ቴክስት አፕኔም ላርገው። እንደምታዩት በዚህ መልኩ ሴት አድርጎልኛል። ግራቪቲ ሌአውት ሴንተር ነው። ኦኬ ከራሱ ጋር ያለውን እንዲሰራልኝ ግራቪቲ ይለዋለሁ ማለት ነው። ሶ በዚህ መልኩ ይሆናል ማለት ነው። ስለዚህ እዚህ ጋር ሀይቱ ማች ፓረንት ነው እንደሚታየው። ስለዚህ ማች ፓረንት መሆን የለበትም፣ ዋርፕ ኮንቴንት ነው መሆን ያለበትም። ምክንያቱም ሊስቶች ስለሆኑ እነዚህ ሊስቶች ግዴታ ወደ ታች ሊስት መሆን ስላለባቸው በዚህ መልኩ ቢሆኑ የተሻለ ነው። የኢሜጁም ሳይዝ ትንሽ የበዛ ይመስለኛል። ለምሳሌ 70 ባረገው ብዙም እንትን ቢል አይመስለኝም። የዚህን 60 ባረገው አይ ቲንክ ጥሩ እይታ ላይ የሚሆን ይመስለኛል። ስለዚህ ባክግራውንዱንም ሌላ ባክግራውንድ መጠቀም እችላለሁ። ባክግራውንድ የተሻለ ባክግራውንድ ፈልጋለሁ። ሰማያዊ እንኳን ብዙ ከሌላኛው ጋር ስለሚጣረስ
ብዙም ከሌላው ከለር ገልታ እንትን ያላለን በዚህ መልኩ እጠቀማለሁ ማለት ነው። እሺ ስለዚህ ስሙ ምንድነው? ሊስትስ ነው። ዴን እንደገና ኮማ አረግና ሊስቶችን ማዘጋጅበት አይዲ አለ። ስለዚህ አር ዶት አይዲ ዶት ምን አረጋለሁ ማለት ነው። ቅድም ያስገባሁት ቴክስት ቪው ነው። ስለዚህ በዚህ መልኩ እጠቀማለሁ ማለት ነው። ስለዚህ ከዚህ ውስጥ ያለውን ይሄኛውን ቴክስት አፕላይ እንዲያረገው ማድረግ እችላለሁ ማለት ነው። ስለዚህ ሪዛልቱን እስቲ አብረን እንየው። የምኑን የሰራሁት በነገራችን ላይ ሌላ ቪው ነው የሰራሁት። ስለዚህ ሊስት ሰርቄዋለሁ። እሺ አሁን ስፔነር ላይ ነበር ያስገባሁት። ከስፔነር ወደ ሊስት ቪው አድርጌዋለሁ። አብዛኛው ተመሳሳይ ነገር ስለነበር ብዙም አላስተዋልኩትም ነበር። ስለዚህ አሁን አስተካክያለሁ። ምክንያቱም ስፔነሩ ላይ ነው እንደዚህ አይነት ቪው የሰጠኝ። እንደምታዩት ቅድም የሰራሁት ስታይል በዚህ መልኩ መጥቶልኛል። ስለዚህ ኢሜጁ ኦልሬዲ ተመሳሳይ ነው። ተመሳሳይ የሆነበት ምክንያት እኔ አፕላይ ማድረገው ቴክስት ለቴክስቶቹ ብቻ ነው እንጂ ኢሜጅ አልሰጠሁትም። ለዚህ የመጀመሪያው ኢሜጅ ለዚህኛው ተጠቀም ብዬ አልሰጠሁትም። ግን በእንደዚህ አይነት መልኩ ማስተካከል እችላለሁ ማለት ነው። እዚህ ጋር ማድረግ ያለብን እሱ የሚሰጠን ወይም ባይ ዲፎልት የሚኖረው የራሱን የቻለ ስታይል አለ። ያንን ስታይል በራሳችን ከስተማይዝ ማድረግ እንችላለን ማለት ነው። ስለዚህ አሁን ደግሞ ሊስነሩን እንዴት አድርገን እንደምንሰራ እናያለን ማለት ነው። ስለዚህ ሊስት ብለን እንጽፋለን። ዶት ሴት ኦን አይ ቲንክ ካፒታል ኦን ክሊክ ሊስነር የሚለው ላይ እናረጋለን። ኒው ኦን ክሊክ ሊስነር እናረጋለን ማለት ነው። ስለዚህ ሊስት ቪው ልክ አንደኛው አይተም ላይ ክሊክ ሲደረግ በፖዚሽን ስለሆነ ትንሽ ይለያያል። ስለዚህ ኦን ክሊክ ካልነው ሁሉም ክሊክ ሲደረግ ነው የሚሆነው። ስለዚህ ይህ ግዴታ በየአንዳንዱ አይተም ክሊክ ሲደረግ መሆን አለበት ማለት ነው። ስለዚህ ኦን አይተም ነው መሆን ያለበት ማለት ነው። ኦን አይተም ክሊክ ሊስነር ነው መሆን ያለው። ሴት ኦን ሴት ሳይት ኦን አይተም ክሊክ ሊስነር ላይ ነው ማድረግ ያለብን። ያለበዛ ሁሉም ሊስት ቪው ሲነካ የሚሰጠን ቫልዩ አለ። ስለዚህ ለእያንዳንዱ አይተም የራሱን የቻለ ሊስት ቪው መኖር አለበት። ምክንያቱም ይሄኛው ነው ኢኒሻል ወይም ይሄንን ነው ሊስን ማድረግ ያለብን ማለት ነው። ዴን ኒው አርጌ ኢኒሻላይዝ አረጋለሁ። ኦን አይተም ክሊክ ሊስነር አረጋለሁ። ስለዚህ በዚህ ጊዜ ምን ሰጥቶኛል? አይ እንደነገርኳችሁ ፖዚሽኑ ነው የሚነግረኝ። ሎንግ ደግሞ ራሱን የቻለ አይ ቲንክ ቫልዩ ኦር ሌላ ነው ቪው የሚያስደርገኝ። ስለዚህ እስቲ ልክ እያንዳንዱ በተን ላይ ክሊክ ወይም እያንዳንዱ ሊስት ቪው ላይ ክሊክ ሳረግ የራሱን የቻለ ቫልዩ እንደሚሰጠኝና እንደማይሰጠኝ እሱን ቼክ እናደርጋለን ማለት ነው። ስለዚህ ቼክ የምናደርግበት ቶስት አለ። ዴን መጨረሻ ላይ ኮንካቲኔት አድርገን ማንን እንዲያሳየን ዳታን፣ ከዛ ዳታ ዶት ጌት ማንን አይን እንዲያደርግ ማለት ነው። ስለዚህ በዚህ መልኩ ራን እናድርገውና ልክ ሁለተኛው ላይ ሳረግ ቢቢ የሚለውን ቪው ማድረግ አለበት ማለት ነው። እሺ ለምሳሌ ቢን ስነካ እንደምታዩት ቢቢ የሚለውን ነው የሚያደርገው። ኤን ስነካ ኤ የሚሉትን ነው ሴሌክት የሚያደርገው ማለት ነው። ስለዚህ ኤግዛክት የሆነውን ፖዚሽን በቀላሉ አግኝቼዋለሁ ማለት ነው። ስለዚህ ለእያንዳንዱ የምትፈልጉትን ቫልዩ መስጠት ትችላላችሁ። ለምሳሌ ኢፍ ኤልስ ስቴትመንት መጠቀም ትችላላችሁ። ኢፍ አይ
ኢኳልስ ቱ ደብል ኢዝ ኢኳልስ ቱ ነው የምትጠቀሙት። 0 ከሆነ ምን አርግልኝ የሆነ ቫልዩ ስጠኝ ወይም የሆነ ነገር ያርግ ብላችሁ መስራት ትችላላችሁ። እንደገና ኤልስ ኢፍን መጠቀም ትችላላችሁ። ኤልስ ኢፍ አይ ቲንክ ኤልስ ኢፍን ተጠቅማችሁ አይ ኢዝ ኢኳልስ ቱ ቅድም 0 ነበር አሁን 1 እናደርገዋለን ማለት ነው። ቴን ኮቴሽኑን እንዘጋለን። በዚህ መልኩ አስፈላጊውን የሆነውን መስራት ትችላላችሁ ማለት ነው። ለምሳሌ ሁለተኛው ላይ ሲነካ ብቻ ቫልዩ እንዲሰጥ ወይም አንዳንድ እንዲል ማድረግ እችላለሁ ማለት ነው። እዚህ ጋር የመጀመሪያው ላይ ክሊክ ሲደረግ ምንም አይነት ቫልዩ እንዳይኖረው ወይም ምንም አይነት ነገር ዲስፕሌይ እንዳይሆን ማድረግ እችላለሁ። ምክንያቱም የጠራውት ማንም ብቻ ነው አይ ወይም ፖዚሽኑ ከአንድ ጋር ኢኳል ሲሆን ብቻ ነው ማለት ነው። ዴን እዚህ ጋር ስነካ ምንም አይነት ቫልዩ እያሳየኝ አይደለም። ሁለት ላይ ስነካ ግን እንደምታዩት አንድ እና ቢን የያዘ ቫልዩ ይታያል ማለት ነው። 3 እና 4 ላይም ምንም አይነት ምልክት አያሳይም። ምክንያቱም እኔ እንዲያሳይኝ ያዘዝኩት እዚህ ጋር ሁለተኛው ላይ ብቻ ነው ማለት ነው። ሶ እንደዚህ እያለን እስከ አለው ቫልዩ ድረስ እስከ 4 ነው። ስለዚህ እስከ 4 ድረስ ማድረግ እችላለሁ። ኦር ሶስተኛውን ከሰራን በኋላ ኤልስ ብለን ያሉትን ቫልዩዎች ከዚህ በታች የሆነ ቫልዩ እንዲሰጠን ማድረግ እንችላለን ማለት ነው። ስለዚህ በቀላሉ በዚህ መልኩ ሊስት ቪዎችን ማዘጋጀት እንችላለን ማለት ነው። ስለዚህ አንደኛ ራሱ በሚሰጠን ሳምፕል መስራት እንችላለን። ሁለተኛ ራሳችን በምንሰራው ማለትም በሊስት በዚህ መልኩ በምናዘጋጀው የራሳችን ቪው ላይ መጠቀም እንችላለን ማለት ነው። ስለዚህ ስላዳመጣችሁኝ አመሰግናለሁ። ለዛሬ ያሰብኩት ይህን ነው። ስለዚህ በሌሎች ቱቶሪያሎች ደግሞ እንገናኛለን ማለት ነው። ቻው።